ሰላም እንዴት ናችሁ? አገኘሁ ነኝ። በዚህ ቪዲዮ ቤታችሁ በሰዓት ቢያንስ ከ25 እስከ 35 ዶላር የምትሰሩበት የኦንላይን ስራ ይዤላችሁ መጥቻለሁ። ምናልባት ሰምታችሁት ሊሆን ይችላል ከዚህ በፊት Upwork ይባላል። ምንድነው ይሄ ቪዲዮ ለየት የሚያደርገው ካላችሁ እኔ ፍሪላንስ ነኝ Upwork ላይ። ምን ማለት ነው? Upwork ላይ ሰርቻለሁ፣ ገንዘብ አግኝቻለሁ እዛ ላይ እና እንዴት እንደሚገኝና እንዴት እንደሚሰራ ሙሉ ፕሮሰሱን አውቃለሁ። ከዛም ተጨማሪ ደግሞ ቫሪፋይድ ዩዘር ነኝ። እቺ ኢንስታግራም ላይ ያለችው ራይት ምልክት አለች አይደል? እሱ አካውንት የሚሰጣቸው ቫሪፋይድ ዩዘር ይባላሉ እና እኔም Upwork ላይ ቫሪፋይድ ዩዘር ነኝ። እንዲሁም ፍሪላንስ ነኝ። ፍሪላንስ ማለት የምሰራ አይነት ሰው ነኝ እዛ ላይ። ስለዚህ ከሌሎቹ ለየት የሚያደርገው ሰርቼ ስላየሁበት እንዴት እናንተም ቤታችሁ ሆናችሁ መስራት እንዴት እንደምችሉ እናያለን። እዚህ ቪዲዮ ሞር ኢንትሮዳክሽን ፓርት እናይና ቀጣይ ደግሞ ዲፕሊ ምን ማድረግ እንዳለባችሁ እንደኔ እንዴት ተከፋይ መሆን እንደምትችሉና ቤታችሁ ሆናችሁ እንዴት ገንዘብ መስራት እንደምትችሉ ዲፕሊ እናያለን። በዚህ ቪዲዮ ኢንትሮዳክሽን ፓርቱን ብቻ እናያለን ማለት ነው። መጀመሪያ Upwork ምን እንደሆነ ከራሱ ከካምፓኒው እንጀምር። Upwork የሚለው ልክ እንደ አንድ የገበያ ማዕከል ውሰዱ። እናንተ አካባቢ ያለ ለምሳሌ አዲስ አበባ ላይ ያለው መርካቶ መውሰድ ትችላላችሁ። መርካቶ ላይ ምን አለ? ነጋዴ አለ፣ ገዢ አለ ማለት ነው። Upworkም አይዲያው ከዛ ጋር ተያያዥነት ያለው ነው። ልክ እንደ አንድ የገበያ ትልቅ የገበያ ማዕከል ግን ዲጂታል ወርልድ ላይ ያለ አንድ ትልቅ ሰፊ ካምፓኒ ነው። በካምፓኒ ውስጥ ወደ 12 ሚሊዮን ፍሪላንሶች አሉ። ፍሪላንስ ማለት እንደ ነጋዴ ወሰዱት ወይም ደግሞ ሰርቪስ የሚያቀርብ ማለት ነው። ወደ 5 ሚሊዮን ደግሞ ክላይንቶች አሉ። ክላይንት ማለት ደግሞ ተጠቃሚ ከስተመር ወይም ደግሞ ገዢ አይደለ? እንደዛ ማለት ትችላላችሁ። ስለዚህ ኮምፒቲሽን ትንሽ አለ። የተመጣጠነ እንትን ስለሌለ 12 ሚሊዮን ለ5 ሚሊዮን ስለሆነ ትንሽ ኮምፒቲሽን አለ። ጀነራል አይዲያው ይሄ ነው። Upwork የዲጂታል ወርልድ ነው፣ የስራ ቦታ ነው። እና የምትሰሩበት አይነት ቤታችሁ ሆናችሁ የምትሰሩበት በስልካችሁ ሊሆን ይችላል፣ በኮምፒውተራችሁ ሊሆን ይችላል። የግዴታ ኮምፒውተር ያስፈልጋችሁም እሱን ለመስራት በስልክም መጠቀም ትችላላችሁ። ማንኛውም ስማርት ስልክ ካላችሁ ፒሲ ኮምፒውተርም ካላችሁ አሪፍ፣ በሱም መስራት ትችላላችሁ። በስልክ የሚሰራ አይነት ስራ ነው። አሁን በዚህ ቪዲዮ ጀነራል ኢንትሮዳክሽን ብቻ ነው የምነግራችሁ። ዲፕሊ ኬርፉል ትንሽ ሰፊ ስለሆነ በሌሎች ቪዲዮዎች ደግሞ ኤፒሶዶች ስላዘጋጀሁኝ እነሱ ዲፕሊ እየገባው እኔ እንዴት መቀጠር እንደቻልኩኝ ምናምን ፕሮሰሱን እነግራችኋለሁ ማለት ነው። ስለዚህ አይ ሆፕ ጀነራል ሀሳቡን ይዛችኋል ብዬ ተስፋ አደርጋለሁ። የአፕወርክ ማለት ነው። ቀጣይ ደግሞ ስለ ስራው ትንሽ እናወራ። ምንድነው የሚሰራው አይነት ስራ እዛ Upwork ላይ ምን አይነት ስራ አለ፣ እኔም መስራት እችላለሁ የሚለው። Upwork በጣም ደስ የሚለው ነገር በጣም ብዙ የስራ አይነት ያለው እዛ የምትሰሩበት ገብታችሁ አሁን በዚህ ቪዲዮ መጥቀስ ቢጀምር ራሱ ሰዓቱ ራሱ አይበቃ። በጣም ሰፊ ስራ ስላለ ለምሳሌ በጣም ፌመስ የሆኑ ስራ ላይ የሚሰሩትን ልንገራችሁ። ዌብ ዴቨሎፕመንት ሊሆን ይችላል፣ ግራፊክ ዲዛይን አለ አይደል? እንደሱ መስራት ሊሆን ይችላል። ቴክኒካል ራይቲንጎች አሉ፣ ትራንስሌሽን ማስተርጎም አለ። እንዲሁም ደግሞ በጣም ብዙ ስራዎች አሉ እዛ ላይ የምትሰሩበት ማለት ነው። ሊስቶቹ በጣም ሰፊ ናቸው። ስለዚህ ለእናንተ የሚሆን አንድ ስራ ማግኘታችሁ አይቀርም። ስላቀጣጠሩ ስራ ስናወራ ደግሞ እንዴት ነው የምቀጠረው፣ እንዴት ነው ስራ የማገኘው እዛ ገብቼ ስትሉ አለኝ አቅም አለኝ ፖቴንሻል አለኝ መስራት ይሄን መስራት እችላለሁ፣ ግን እንዴት ነው እቺ ካምፓኒ ላይ የምቀጠረው የሚለው ነገር እኔ መጀመሪያ አካባቢ ግራ ገብቶኝ ነበር። ብዙ አይዲያ ነበረኝ፣ እንዲሁ እንደ ቀልድ ነበር የጀመርኩት ሲጀምር። ከዛም በኋላ ግን ከገባችሁ በኋላ ራሱ ነው የሚመራችሁ። Upwork የምትጠቀሙት በዌብሳይቱ ከሆነ ዌብሳይቱ ላይ አፕም ከሆነ አፕሊኬሽኑ ካላችሁ በአፕሊኬሽኑ ስትጠቀሙ ራሱ ይመራችኋል። አሁን ጀነራል ሀሳብ ስነግራችሁ ስለ አሰራሩ ለምሳሌ አንድ ሰው ልክ እንደተመረቀ ሲቪ ወስዶ ላይክ ካምፓኒዎች ላይ እየሄደ ያስገባል አይደል ለመቀጠር። Upwork ደግሞ ምን መሰላችሁ፣ አንድ ክላይንት አለ እንበል፣ ካምፓኒ ሊሆን ይችላል፣ ግለሰብ ሊሆን ይችላል። ከዛ ስራውን ይለቃል ማለት ነው እዛ Upwork ላይ። Upworkን ስራው ላይ ሲለቅ እሱ የሚሞላቸው ፎርሞች አሉ። ይሄን የስራው አይነት ዲስክሪፕሽኑ ይለቃል፣ በምን ያክል ጊዜ እንደሚፈልገው፣ ምን አይነት ሰው ታይፕ እንደሚፈልግ፣ የኤክስፒሪየንስ ሌቭሉን ይለቃል፣ ምን አይነት ሰው መቅጠር እንደሚፈልግ ምናምን ነገር ዲቴሉ፣ ገንዘቡን ምናምን ነገር የሚከፍለው ገንዘብ ይለቃል። ከዛም በኋላ እናንተ ሄዳችሁ Upwork ራሱ ካምፓኒው ከናንተ ስኪል ጋር ተያያዥነት ያለው የተለቀቀ ስራ ሊስት ላይ ማይ ጆብ በሚለው ሊስት ላይ ያመጣላችኋል ማለት ነው።
እሱ ዶንት ወሪ እንዴት እንደሚመጣ ምናምን እንዴት እንደምታገኙት ምናምን እሱን አስረዳችኋለሁ በቀጣይ ቪዲዮ። ጀስት ብቻ ጀነራል አይዲያውን እንድትይዙልኝ የፈለኩት እና ይመጣላችሁና በዛ ሊስት ላይ ታያላችሁ። ከዛ ካያችሁ በኋላ ገብታችሁ ምን ታደርጋላችሁ? ሲቪ እንደምታስገቡት እዚህ ላይ የምታስገባላችሁ ፕሮፖዛል ታስገባላችሁ ማለት ነው። ፕሮፖዛል ስታስገቡ የምትሞላቸው ነገሮች አሉ። ለምሳሌ ሰውየው የለቀቀበት የገንዘብ መጠን አለ አይደለ? እናንተም እንዲከፈላችሁ የምትፈልጉት አይነት የገንዘብ መጠን ትነግሩታላችሁ። ከዛ ዘንድ ደግሞ ሞር አታች ፋይል ማድረግ ትችላላችሁ። ኤግዛምፕል ከዚህ በፊት የሰራችሁት ፋይሎችን እነሱን አታች ማድረግ ትችላላችሁ። እንዲሁም ደግሞ ከቨር ሌተር የሚባል አለ። ከቨር ሌተር በጣም ዘ ሞስት ኢምፖርታንት ቲንግ ነው አፕወርክ ላይ። ምክንያቱም ብዙ ፍሪላንሶች ስላሉ መጀመሪያ እንዳስገባችሁ የሚታየው የእናንተ ከቨር ሌተር ነው። ዲፒሊ ከመግባታቸው በፊት ከቨር ሌተራችሁን አይተው ነው። ስለዚህ ከቨር ሌተር ላይ የሚያስፈልጉ ኢንፎርሜሽን ማሟላት አለባችሁ ማለት ነው። እሱም እንዴት መጻፍ እንዳለባችሁ ዲፒሊ ስለምነግራችሁ ምንም እንዳትጨነቁ። አሁን የምናገረው ነገር ኮንፊውዝ ካረጋችሁ አታች ፋይል ምናምን ስላችሁ ትንሽ ኮንፊውዝ ካረጋችሁ ደግሞ ቀጣይ ዲፒሊ እየገባ ስንሄድ በጣም ምን ያክል ኢዚ እንደሆነ ታዩታላችሁ። ሌሎች ቪዲዮዎች ላይ ምናምን ስታዩ አካብደው ከነገሯችሁ አላውቅም ብቻ አካብደው ምናምን ነገር ከፍያችሁ ደግሞ እኔ ገብቼ ስላየሁበት ቀላል ነው ሀሳቦቹ። እሱ ላይ ገብታችሁ ትሰራላችሁ። እናንተም ቤታችሁ ቁጭ ብላችሁ ተከፋይ መሆን ትችላላችሁ ማለት ነው። ስለዚህ ከቨር ሌተር ታስገባችሁ በኋላ ነው አፕወርክ የእናንተን ሬዚሜ ያህል ሬዚሜያችሁ ደግሞ የሚቀመጠው ምን ላይ ነው? ፕሮፋይላችሁ ላይ ነው። ፕሮፋይል መጀመሪያ ክሬት የምታደርጉት ነገር እንደናንተ ሬዚሜ ኦንላይን ሬዚሜ ሆኖ ስለሚቀመጥ እሱ ሞስት ኢምፖርታንት ቲንግ ነው። እንዴት ፕሮፋይል ክሬት እንደምናደርግ ፕሮፋይል ፒክቸር አመራረጥ ኢቭን ማለት ነው። እንደ ኢንስታግራም እና እንደ ፌስቡክ እንዲህ ሰልፊ ተነስተን የምንለቃቸው ፎቶዎች እዛ ላይ ያለ የምናስቀምጠው ፕሮፌሽናል የሆነ ፎቶ ነው የምታስቀምጡት እዛ ላይ። ለምሳሌ የኔን ፎቶ የምታዩት ከሆነ ይሄ ነው ፕሮፋይል ፒክቸር የአፕወርክ። ይሄ ደግሞ ቫሪፋይድ የሆንኩበት የኔ አካውንት ነው። የተከፈለኝ ደግሞ እነዚህ እንደምታያቸው እንትኖች ናቸው ካምፓኒዎች የከፈሉ እና ሬዚሜያችሁ ፕሮፋይል አመራረጥ እንዲሁም ደግሞ ዲፒ ፕሮፋይል የምታስገቧቸው ዲስክሪፕሽን ምናምን ነገር አሉ። እሱንም ቀስ እያልን እናስረዳቸዋለን። ሆፕ ይሄ ሞር የአሪፍ ኢንትሮዳክሽን ነው ብዬ ተስፋ አደርጋለሁ። ቀጣይ ደግሞ ዲፒ እናያለን። አቬንዘር ቲኤንቲ አካውንት ሰብስክራይብ ማድረግን እንዳትረሱ። እንዲሁም የሌሎች ጓደኞቻችሁ ሼር ነው ብዙ የምትጠቀምበት አይነት ቪዲዮ ስለሆነ የሌሎችን ሼር ማድረግ እንዳትረሱ። አመሰግናለሁ። ሰብስክራይብ አድርጉ። ቀጣይ ቪዲዮ ደግሞ እንገናኛለን።